ምን አረካት እሷን አሳብናታለሁ ለላስ ለግዳደ ወስከና ኦኬ ይጫረታለ በስንት ብር ነው የተደገማችሁት እነኚህ እርኩሳን መናፍስቶች ዊክድ ስፒሪት ናቸው በናዝሬቱ ጌታ በኢየሱስ ክርስቶስም አሁን የእባብ መንፈስ የድግምት መንፈስ ልቀቃቸውና በኢየሱስ ልቀቃቸው ነውጣ ፍሪ ነጻ ኢየሱስ ይባረክ ተነሺ ነይ አይዞሽ ብድግ በይ አይዞሽ ከማጋን የመጣሽው እ አይዞሽ አይዞሽ ከማጋ መጣሽ ካን ኤልሳ ልጅሽ ነው እሱ አው ኤልሳ የታለች ኤልሳ አሃ ካንቺ ጋር የመጣችው ምንሽ ነች ምንሽ ናቸው እነሱ ዘመዶች ዘመዶችሽ ናቸው አው አታብጂም እሺ አታብጂም እሺ አው ምንሽ ነች ቤተሰብ ናቸው ምንድነው ለምን ሬዛቻት የመጣችሁት እሷ ብዙ ድክመቶች አሏት ማለት በህይወቷ ውስጥ ምንም አለ የተባለ ነገር የለም ሁሌ ውድቀት ነው ሁሌ ሰው ቤት ነች በቃ ስለዚህ ይዛቻት መጣችሁ አው ምንድነው ሃይማኖታችሁ እናንተ እኛ ኦርቶዶክስ ነን እሷስ እሷ ሁላችሁም ኦርቶዶክስ ናችሁ አው ነው እስቲ እንኳን ደህና መጣችሁ ያብር ኦርቶዶክስን ይባርክ ለእናንተ ግን በመስቀል ላይ የተሰቀለው ስለናንተ ደሙን ያፈሰሰው ኢየሱስ ክርስቶስ ነው አሜን ኢየሱስ ክርስቶስን የሚቀበሉ ሰዎች የዘላለም ህይወት ያገኛሉ አሜን በመድር ደግሞ 100 እጥፍ ይኖራቸዋል አሜን ዛሬ እችን እህት ነጻ ያወጣው የእግዚአብሔር ልጅ ኢየሱስ ነው ስለዚህ ህይወታችሁን ለጌታ አስጡ አሜን ኦኬ ማማ ማን ኦኬ የማናት ያጎቴ ልጅ ነች ኦኬ እሷ ያጎት ልጅ ነች እነኚህ እርሶ ልጆች ናቸው እነኚህ እሷ የኔ ልጆች ናቸው እቺም ባለ ኦ ተቀላላ እስቲ ኑ 1 2 3 4 5 ሁላችሁም ከኦርቶዶክስ ነው የመጣችሁት አሃሃሃ ምንን የሚያማንተ እኔ እዚህ ውስጥ ብረት አለ ምክንያቱ ምንድነው ትንሽ ወሰድ ወደቁ ከዛ ተሰበረ እቺ ሎሚዋ ተሸረፈች ከዛ ብረት ገባ እና በዱላ ነው የምትሄደው አዎ ኢየሱስ ዛሬ ይፈውሳል ሎሚዋ ተፈወሳለች አሜን ብረቱ ደግሞ በቅርብ ጊዜ ይወጣል አሜን ኢየሱስ ክርስቶስ ይወዳቸዋል 11 ልጆች አሉኝ ነፍስን ጸልይል አክላቸው ይበዛና 11ም ልጆች እግዚአብሔር አምላክ ይነካቸዋል አሜን ታሪካቸው ይቀየራል አሜን ህይወታቸው ነፃ ይወጣል አሜን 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 እምነት በኢየሱስ ክርስቶስም አድነዋል ለጀርሙ አሜሪካን አሜን አሜሪካን ማን ስም ነብራም በርበር ናስቲ ተፈታል ይተራመድ ኢየሱስ ይባረክ ኢየሱስ ይባርከኝ ማን ነበር ያየኝ ማን ነበር ገብቶይ ስንገላታ ደረስከልኝ ገለጌታ ስነዚ አስተዋሼ የኔ ታኛ እሾው ሲገፋኝ አሰብከኝ አስተዋሼ የኔ ዳኛ እሾው ሲረሳኝ አሰብከኝ እዚ አሜን ማን ነው ያለኛ አባቴ ስሙን ነብራም በርበር ሃሌሉያ ሳምንተለት ባለቤቴ መጣ ነበር እሺ መጣ ዛሬ ተሰብሯል ያው ከሷ ጀምሮ እንደዚህ ነው ነጻ እሷና ወጣ አሜን እስቲ ያጂኝ ጄን ያዛት ጂሰስ እሷ ነጻ ወጣ አሜን አትልም አባት ኢየሱስ ክርስቶስ ይወድሃል አሜን ኦ አባቴ ያለክሳል እልልታ ግን የለም እዚህ ያው ለእልልታ ነው ሰይ ለብዙ ዘመናት ጦርከቹ አልተለየ ወሩሮ
my sato saor ya tamale Jesus yetabarakyo yegziaber liji Jesus ibarak ehe betesab tariku tekayirwa kwan desalachu amen ye nazretu Jesus betachu gaba amen amen tilallachu amen desibalish amen Jesus ibarak amen desiyalachu hidu ye getas የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።